ከፍተኛ የትምህርት ተቋማት የኢትዮጵያን ኢኮኖሚያዊ እድገት ማፋጠን የሚያስችሉ የጥናትና ምርምር ስራዎች በስፋት መስራት እንዳለባቸው የገንዘብ ሚኒስትር አህመድ ሽዴ ጥሪ ያቀረቡ አዲስ አበባ ዩኒቨርሲቲ ዓመታዊውን የጥናትና ምርምር እንዲሁም የመጽሀፍት አውደሪ ሳምንት ማካሄድ ጀምረዋል የገንዘብ ሚኒስትሩ አህመድ ሽዴ በዚሁ ጊዜ እንደገለጹት ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ በማድረግ ቀጣይነት ያለው የኢኮኖሚ እድገት እያስመዘገበች ነው ይሁን እንጂ እድገቱ በፈተናዎች ውስጥ ያለፈ ነው ያሉት ሚኒስትሩ ፈተናዎቹን ጥናት ላይ ተመስርቶ ለማለፍ የከፍተኛ ትምህርት ተቋማት ትምህርት ተሳትፎውን ይፈልጋል ብለዋል በተለይም ምርትና ምርታም ማነትን ማሳደግ ላይ ብዙ የቤት ስራ አለብን ይህ ደግሞ በጥናትና ምርምር ስራዎች ነው የሚፈታው ሲሉ ጠቁመዋል በመሆኑም ከፍተኛ የትምህርት ተቋማት በጥናትና ምርምር በመታገዝ ለፖሊሲ ግብአት የሚሆኑ ሀሳቦችን ማመንጨት ላይ የበለጠ መስራት እንዳለባቸው አሳስበዋል ከዚህ አንጻር አዲስ አበባ ዩኒቨርሲቲ ያዘጋጀው የጥናትና ምርምር ሳምንት ለፖሊሲ ግብአትነት የሚውሉ ሀሳቦችን እንዲስፋፋ ፋይዳው ከፍተኛ መሆኑን ገልጸዋል የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው በኢትዮጵያ በስራ ዕድል ፈጠራና በምግብ ዋስትና ማረጋገጥ ላይ የሚታዩ ችግሮችን ለመፍታት ከፍተኛ የትምህርት ተቋማት የበኩላቸውን መወጣት አለባቸው ብለዋል አዲስ አበባ ዩኒቨርሲቲም ያለውን የካበተ ልምድ በመጠቀም ለመሰል ችግሮች ዘላቂ መፍትሄ ማበጀት ላይ መስራት እንዳለበት ተናግረዋል የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና በበኩላቸው ዩኒቨርሲቲው ማህበረሰቡን ችግሮች የሚፈቱ ስራዎች ላይ በትኩረት እየሰራ መሆኑን ገልጸዋል በአሁኑ ወቅት ዩኒቨርሲቲው ራስ ለመሆን በዝግጅት ላይ መሆኑን አስታውሰው ይህም ስራውን የሚያጠናክር መሆኑን አብራርተዋል በአመታዊ የጥናትና ምርምር እንዲሁም የመጽሐፍ አውደሪ ሳምንት በጥናትና ምርምር የተገኙ ውጤቶች የሚቀርቡ ሲሆን በቴክኖሎጂ ዘርፍም የፈጠራ ውጤቶች ለእይታ ቀርበዋል ፈጠራና ስራ አድል ፈጠራ ማህበራዊና ኢኮኖሚያዊ እድገትን ለማፋጠን በሚል መሪ ሀሳብ የሚካሄደው የጥናትና ምርምር እንዲሁም የመጽሀፍ ታውደር ይህ ሳምንት ዛሬን ጨምሮ ለሚቀጥሉት አራት ተከታታይ ቀናት ይካሄዳል ተብሏል